ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? በመላው ዓለም የምትገኙ ጓደኞቼ፣ እኔ ደህና ነኝ፣ ፈጣሪ ይመስገን። ሁሉም ሰላም ነው? ስራ፣ ጤንነት አማን ነው ወይ? እንኳን ወደ ቻናሌ በሰላም መጣችሁ። በያላችሁበት ሰላምታ ይድረሳችሁ። ቻናሌን ከወደዳችሁት እና ከጠቀማችሁ ሰብስክራይብ አድርጉ፣ የደሉ ምልክቷን ተጫኑ። እንዲሁም የተለያዩ አዳዲስ መረጃዎችን ስለ ከብቶች፣ ስለ ዶሮዎች ማርቢያ እንዲሁም ደግሞ የተለያዩ አትክልቶችን ሰርቻለሁ። እንግዲህ ከአትክልቶች ጋር የተያያዙ ነገሮች ነው የምሰራው። ለአትክልት የሚጠቅመውን ኮምፖስት የምናገኝበትን ላሞች እንግዲህ እንድትገዙ ዛሬ ይዤ መጥቻለሁ። ዛሬ ይዤ የመጣሁላችሁ ጊደሮች ናቸው። እነኚህ ጊደሮች እንግዲህ ገና የተጠቁ ናቸው። ዋጋቸው በጣም ርካሽ ነው። ከበፊቶቹ በፊት የገዛችሁ ልጆች ደውላችሁም የጠይቃችሁ ልጆች ካላችሁ ከበፊቶቹ ትንሽ ይቀንሳሉ። ከዚህ በፊት ያስተዋወቅኳቸው ተሸጠዋል። ያው የሚታለቡና እርጉዝ የሆኑ የአራት ወር እርጉዝ የሆኑና የሰባት ወር እርጉዝ የሆኑ ነበር ከዚህ ቀደም ያስተላለፍኩት። አሁን ደግሞ ገና የተጠቁ ናቸው። ገና ስለተጠቁ ዋጋቸው ከበፊቱ ይቀንሳል ማለት ነው። ቤተሰቦቼ እንግዲህ በዚህ በከብቶች እና በዶሮች በወተት ዙሪያ ብትሰማሩ፣ ራሳችሁን በዚህ አይነት ስራ ውስጥ ብታደርጉ፣ ቤተሰቦቻችሁ ስራ ከሌላቸው እንዲሁም ደግሞ ቦታ ትርፍ ካላችሁ ብትሰሩበት በጣም አዋጭ ነው። አንደኛ ነገር ከትንሽ ነገር ነው መጀመር የሚቻለው። እንግዲህ ቢዝነስን ስንጀምር ከትንሽዬ ነው ቀስ እያለ እናድጋለን። አሁን እዚህ ሆናችሁ አንድ ላም ብትገዙ፣ ከዛ ሁለት እያላችሁ፣ ከዛ ሶስት እያላችሁ ትሄዳላችሁ። እናንተም ወደዚህ ስራ ውስጥ ትገባላችሁ ማለት ነው። ቦታ ያላችሁ የገጠር ልጆች የሆናችሁ ይህንን ነገር መረጃ ወስዳችሁ ብትገዙ፣ ካልሆነ ደግሞ ስልክ ቁጥሩን ይዛችሁ ለቀጣይ መግዛት ትችላላችሁ ማለት ነው። እነዚህ ላሞች እንግዲህ የሚገኙት ከዚህ ቀደም የአስተዋወቁት ልጆች ጋር የሚሸጡት አድራሻቸውን፣ ስልክ ቁጥራቸውን ከእንትኑ ኮመንት የመጀመሪያው ላይ አስቀምጥላችኋለሁ። በዛ ኮንታክት አድርጋችሁ የምትፈልጉትን ላሞች ማዘዝ እና እንዲሁም ደግሞ መግዛት ትችላላችሁ ማለት ነው። በያላችሁበት ኢትዮጵያ ውስጥ ሆናችሁ በየትኛውም ቦታ ብትሆኑ በእንትን ይደርስላችኋል፣ በትራንስፖርት ማለት ነው። አዲስ አበባ አካባቢም ይሸጣሉ፣ እንዲሁም ደግሞ ገላን አካባቢ ገላን ይሸጣሉ፣ አዳማ ናዝሬት ይሸጣሉ፣ እንዲሁም ደግሞ ወሊሶ ይሸጣሉ ማለት ነው። ከዚህ ቀደም እዛው ቦታ ነው ብያችኋለሁ። ያው የትኛውም ቦታ ብትሆኑ ከነኚህ አካባቢዎች ውጪ በመኪና በትራንስፖርት ስለሚደርስላችሁ መግዛት ትችላላችሁ። እኔ ሩቅ ነኝ ቅርብ አይደለሁም ምናምን ብላችሁ ሀሳብ አይግባችሁ። ነገር ግን የምትፈልጉ ከሆነ ደውላችሁ ቤተሰቦቻችሁ እንዲያዩላችሁ ማድረግ ትችላላችሁ። እነኚህ ላሞች እንግዲህ ሙሉ ሕክምናቸው ተረጋግጦ እርጉዝ የሆኑ እርግዝናቸው ተረጋግጦ ነው የሚሸጡት። እንዲሁም ደግሞ ልምዱ ከሌላችሁ በእነኚህ ላሞች ዙሪያ አያይዛቸውን እንደዚህ አንዳንዴ ይታመማሉ የሚያሳዩት ባህሪ ያለ ሲታመሙ፣ እነኚህ ነገሮች ስልጠና ከፈለጋችሁ ስልጠና ይሰጣችኋል። ስልጠናም ከፈለጋችሁ ስልጠና እንፈልጋለን ብላችሁ ስልጠናው መውሰድ ትችላላችሁ። ለስልጠናው ግን ያስከፍላል ከላሞቹ ብር ውጪ። እና እነኚህ ላሞች እንግዲህ 100% የአሜሪካ ዝርያ ያላቸው ናቸው። አሁን ዛሬ ማስተዋወቅላችሁ ሁለት አይነት ናቸው፣ ብዙ ነጭ የበዛውና ጥቁር ያለባቸው ናቸው። መጨረሻ ላይ ከቪዲዮ መጨረሻ ላይ ምስላቸውን አስገብቼ ምስላቸውን ማየት ትችላላችሁ። አድራሻቸውን እና ቁጥራቸውን ደግሞ የመጀመሪያው ኮመንት ስር አስቀምጣለሁ፣ በዛ ጠይቃችሁ መገናኘት ትችላላችሁ ማለት ነው። እና ከእነኚህ ላሞች እንግዲህ የሚወጣው ተረፈ ምርት ለኮምፖስት ይሆናል። ኮምፖስት ደግሞ ለአትክልታችን ይሆናል። ዶሮችም ኬጅ ከፈለጋችሁ ከበቀደም ዕለት የሰራሁት ቪዲዮ ላይ የመጀመሪያው ኮመንት ላይ ስልክ ቁጥር አለ። ዶሮ ማርቢያ ከ50 ጀምሮ እስከ 1000 ድረስ አዛችሁ ማሰራት ትችላላችሁ ማለት ነው። ቤተሰቦቼ የምትፈልጉ በዶሮ እርባታ ሰፊ ግቢ ያላችሁ፣ በእንቁላል ስራ መሰማራት ከፈለጋችሁ፣ እንዲሁም ደግሞ ዶሮ እያስፈለፈላችሁ ጫጩት ማስረከብ ከፈለጋችሁ ወይም ደግሞ እያረባችሁ ለእንቁላልነት ለእርድነት የምታቀርቡን ከሆነ ይሄ ኬጅ ይጠቅማችኋል። ይሄንን ሙሉ ቪዲዮ ሰምታችሁ እንኳን ባትጨርሱ ከዚህ ቀጥሎ ያለው ቪዲዮ ላይ የመጀመሪያ ኮመንት ላይ ስልክ ቁጥራቸውንና አድራሻቸውን ታገኛላችሁ። በዛ ገብታችሁ ኮንታክት አድርጋችሁ ጠይቃችሁ ማዘዝ ትችላላችሁ ማለት ነው። ቤተሰቦቼ ቪዲዮም ደግሞ ይጠቅማል ብላችሁ ካሰባችሁ ጥሩ መረጃ ነው ካላችሁ ለሌሎች እህቶቻችሁ በተለይ እዚህ ስደት ላይ ያለን ለአረብ ሀገር ላለን ልጆች ሼር ብታደርጉ ጥሩ ነው። በእንደዚህ አይነት ስራዎች በትናንሽ በጥቃቅን ስራዎች ቢሰማሩ ጥሩ ነው ብዬ ስላሰብኩ ነው። ምክንያቱም ይህን መረጃ ይዤላችሁ የመጣሁት ይጠቅማል ብዬ እኔም ብሆን ብሰራው ብዬ የማስበው ነው። ነገር ግን እኔ አሁን ለአሁኑ ያለችኝ ቦታ ውስን ስለሆነች ወደፊት ግን
በእነኚህ በወተት ላሞች እሰባላለሁ ብዬ ተስፋ አድርጋለሁ። የዛኔ ደግሞ ኢትዮጵያ ከገባው በኋላ እያሳየኋችሁ ቪዲዮ የላሞቹን ሁኔታ እያሳየኋችሁ አቀርብላችኋለሁ ማለት ነው። አሁን ብቻ አድራሻና ያለውን መረጃ ትክክለኛ መረጃ ነው የምሰጣችሁ። እንዲሁም ደግሞ በአትክልት ስራ ላይ የተሰማራችሁ ከዚህ ቀደም ኮመንት ላይ የጠየቃችሁ ልጆች አላችሁ፣ ኮምፖስት ማዳበሪያ ከየት ነው የምናገኘው ብላችሁኛል። ኮምፖስት ማዳበሪያ ከፈለጋችሁ እነኚህ ልጆቹ ይሸጣሉ፣ አላቸው የረጅም ዓመት የተጠራቀመ ኮምፖስት መግዛት ትችላላችሁ። ደውላችሁ ሁለት ቦታ ኮምፖስት መሸጫዎችን አውቃለሁ፣ በማዳበሪያ ለሚሸጡት አዲስ አበባና አካባቢ ከፈለጋችሁ መግዛት ትችላላችሁ። እንደፈለጋችሁት እንደናንተ እንደ አትክልት ስፍራችሁ መጠን ነው። በማዳበሪያ እንጠቀምም በተፈጥሮ እንጠቀማለን ካላችሁ ኮምፖስት ማግኘት ትችላላችሁ። ኮምፖስትም ከፈለጋችሁ ደውላችሁ ማዘዝ እና መውሰድ ትችላላችሁ ማለት ነው ቤተሰቦቼ። እና እንግዲህ ይሄ ነገር ሶስት ነው የሰራሁት፣ ሶስት ቪዲዮን የሰራሁት ያላያችሁ ልጆች የሚታለቡ ላሞችን የሰባት ወር እርጉዝ እና የአራት ወር እርጉዝ ነው። የዛሬዎቹ ደግሞ ጊደር ናቸው። ጊደሮቹ ሁለት አይነት ናቸው ብያችኋለሁኝ እና 37,000 ብር እና 36,000 ብር ነው። በጣም ርካሽ ነው አይደለ? 37,000 ብር እና 36,000 ብር ነው ዋጋቸው። እንግዲህ እንደዚህ ነው። ተደራድራችሁ እንግዲህ ቅናሽ ከተደረገላችሁ አላቅም፣ በምሰጣችሁ አድራሻ ግን ኮንታክት አድርጉ እናንተና ጠይቁ። እነኚህ ጊደሮች እንግዲህ ያው ገና እየተሰጣቸው ናቸው፣ ገና ማለት ነው። የእርግዝና እንትን ገና እየተሰጣቸው ገና መያዛቸውና ለመያዛቸው እርግጠኛ አይደሉም፣ ግን ገና እየተሰጣቸው ናቸው። እናንተ ትንሽ ጠብቃችሁ ከፈለጋችሁ ቤታችሁ ገዝታችሁ አስቀምጣችሁ የእርግዝናውን እንደገና ቼካፕ ማድረግ ትችላላችሁ። ለዚህ ነው ገና ስለተሰጣቸው በውስጣቸው ምንም ነገር ስለሌለ ነው ቅናሽ የሆነው። እና ይህንን ነገር ብትገዙትና ብትጠቀሙበት በጣም ጥሩ ነው፣ በጣም ያማምራሉ። ፎቶቸውንና አስገባላችኋለሁ ከዚህ ቪዲዮ መጨረሻ። ሼር ማድረግ አትርሱ። እንዲሁም ለጀማሪዎች አበረታታለሁ፣ እኔንም አበረታቱኝ፣ ሰብስክራይብ አድርጉኝ፣ መልካም ነገሮችን እንለዋወጥ። እንዲሁም ደግሞ በቅርቡ አንድ የፌስቡክ ፔጅ ልከፍት አስቤያለሁኝ፣ ስደተኞች ዩቲዩብን እናሳድግ የሚል። ይህንን የኔን ድምፅ የምትሰሙ የኔን ቪዲዮ የምትሰሙ ልጆች ካላችሁ በጣም መልካም ነገር የሚሰሩ ጥሩ ነገር እየሰሩ አሉ ወንድሞቻችን እህቶቻችን፣ ለእኛ የሚጠቅመንን ለህይወታችን አቅጣጫ ይዘን ቪዲዮ እየሰሩ ነገር ግን ቪዋቸው በጣም ትንሽ የወረደ ሆኖ የማይጠቅም ነገር ደግሞ የሚታይላቸዋሉ። እና ፌስቡክ ፔጁን እንግዲህ በደንብ ሰፊ አድርገነው ቪዲዮችንን ሊንካችንን እዛ ላይ እያደረግን የሚከፍቱ አዲሶችም እዛ እየገቡ እንዲተዋወቅላቸው እናደርጋለን ማለት ነው። ቪዲዮውን እንትኑ ስጀምር ፌስቡኩን ስከፍት ለማውቃችሁ ልጆች ሼር አደርግላችኋለሁ። እዚህም ላይ አስቀምጥና ፌስቡክ እንትን ዩቲዩብ ላይ ገብታችሁ ሜምበር ትሆኑና እናሳድጋለን። አዲስ የሚጀምሩ ከዚህ በኋላ ለመጀመር የሚያሰባችሁ እንዲሁም ደግሞ እየሰሩ ያሉትን አበረታተን ቻናላችን እርስ በርስ እናሳድጋለን ማለት ነው። ከምንም ነው የሚነሳው ሰውና ሁላችንም ያለንን ነገር ባለን ነገር እንሰራለን ማለት ነው ቤተሰቦቼ። ስለዚህ ስለነበረን ቆይታ በጣም አመሰግናለሁ። ከዚህ ቀጥሎ የላሞቹን ምስል አስቀምጣለሁ። የፈለጋችሁትን የላም ምስል ነጭ የበዛበትን እና ጥቁር ያለበትን ሁለት አይነት ነው ከለራቸው ያለው። ስለዚህ የትኛውን እንደወደዳችሁ እራሳችሁ ያዙና ኮንታክት አድርጉ ማለት ነው። ለነበረን ቆይታ አመሰግናለሁ። በያላችሁበት ክበሩልኝ። አሁን ቀጥሎ ምስል እንታያላችሁ፣ ጠብቁ። ሰላም ቤተሰቦቼ፣ እንግዲህ እንደምትመለከቱት ጊደሮቹ እነኚህ ናቸው። በእነኚህ ከለር እና በሌላ ከለር ነው ያሉት። ችኛዋን በጣም ነው የምታምረው። መጀመሪያ ነው የተጠቁት። እርግዝናቸው መኖራቸው አለመኖራቸው እንግዲህ ገና አልተረጋገጠም። ነገር ግን ዋጋቸው 37,000 ብር ነው እነኚህ ከለር። እነኚህ ደግሞ የምታዩት ጥቁር ነጭ ጣልጣል ያደረገባት ንጹህ አሜሪካ ናቸው። እነኚህም በእነኚህ ከለር የሆኑትም ጥሩ ናቸው፣ ገና የተጠቁ ናቸው ጊደሮች። እነኚህ ደግሞ 36,000 ብር ናቸው ማለት ነው። ያው እነቺን እንግዲህ እንደምታዩት በጣም ነው የምታምረው። 37,000 ብር ናቸው እነኚህ አይነቶቹ ከለሮች ማለት ነው። ከፈለጋችሁ እንግዲህ የመጀመሪያ ኮመንቱ ላይ አስቀምጣለሁ ስልክና አድራሻ፣ በዛ ኮንታክት አድርጋችሁ ጠይቃችሁ ከፈለጋችሁ ቤተሰቦቻችሁ እንዲያዩላችሁ አድርጋችሁ መግዛት ትችላላችሁ። የትራንስፖርትም አገልግሎት ተመቻችቶላችሁ መች እንዴት የሚለውንም መነጋገር ትችላላችሁ ማለት ነው ቤተሰቦቼ። ከዚህ ቀደም ያው የገዛችሁም የጠየቃችሁም ያዘዛችሁም ያላችሁ ልጆች አላችሁ። እንዲሁም ደግሞ
ምንድነው ስሙ የሚታለቡትም ያረገዙትም የሰባት ወር የአራት ወር ነበሩ። እንግዲህ ቀደም እንዳልኳችሁ እነኚህንም ወስዳችሁ አሳድጉ። ለነበረን ቆይታ አመሰግናለሁ። ላይክ ሼር አድርጉ። የሚፈልጉ ልጆች ካሉ አጋሩ። እናንተም ወደፊት ከፈለጋችሁ